ሰላም እንዴት ናችሁ? ፈሲያነኝ የድንቅነሽ ኢትዮጵያ የመማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ቻናሌን ገብታችሁ ከውስጥ ያሉትን ቪዲዮዎች ዞር ዞር ብላችሁ አይታችሁ ከወደዳችሁት ብንከተላት ጥሩ ነው፣ ይጠቅመናል ብላችሁ ካሰባችሁ ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉ። ነባሮቹ ደግሞ እንኳን ደህና ቆያችሁኝ። በዛሬ ቪዲዮ ባለፈው ሳምንት ጋር አብረን ጸጉራችንን እናሳድግ ብዬ ጠይቂያችሁ ነበር። ብዙዎቻችሁ በጣም ደስ የሚል ቀና ምላሽ ሰጥታችሁኛል። አዎ ብላችኋል። ይህንን ጸጉር ማሳደግ ሂደት መቀላቀል ፈልጋችኋል። ስለዚህ እኔም የመስራት ሞራሌ በደንብ ጨምሯል። ስለዚህ አልረሳሁትኝም፣ በፍጹም ልረሳው አልችልም። በጣም ሳስብበት የከረምኩት ነገር ነው። በነገራችን ላይ ቻናሌን ከከፈትኩበት ጊዜ ጀምሮ ሳስበው የነበረ እቅድ ስለሆነ በጣም ነው ደስ ያለኝ። ብዙዎቻችሁ ስለወደዳችሁት በጣም ተደስቻለሁኝ። አሁን ይህንን ቻሌንጅ ለመጀመር መቼ እንደምጀምር እንዴት እንደምጀምር እና መሰል ነገሮችን በአጭሩ ለማስረዳት እሞክራለሁኝ። እነዚህን ቪዲዮዎች የምጀምረው የሚቀጥለው ሳምንት ነው። የሚቀጥለው ሳምንት ነው። በነገራችን ላይ ቅዳሜ የልጄ ልደት እናከብራለን። ኦልሬዲ ሰኞ ዕለት ነው ልደቷ የነበረው። ነገር ግን ያው ሰኞ የስራ ቀን ስለሆነና እኛም ተጨናነቀ ሁኔታ ውስጥ ከምንገባ ብለን እንግዶችም ቤተሰቦችም ከምናስጨንቅ ብለን ቅዳሜ ልናከብር ነው። ስለዚህ ነው ይህን ሳምንት ትንሽ እንትን ያልኩትኝ። ኦልሬዲ የመጡት ቪዲዮዎች የተጫኑ ቪዲዮዎች ናቸው። በዚህ ሳምንት ምንም ነገር እየሰሩ አይደለም። የልጄ ልደት ጉድ ጉድ እያልኩኝ ነው። ስለዚህ ይህንን ቪዲዮ እንግዲህ እንደምንም ተጨናንቄ ወደ እናንተ ለማድረስ ወስኛለሁ ማለት ነው። የሚቀጥለው ቅዳሜ የልጄን ልደት ስለማከብር በዚህ ሳምንት መወሰን በዚህ ሳምንት መጀመሪያ ያልፈለግኩት ለዛ ነው። ስለዚህ በሚቀጥለው ሳምንት ሮብ፣ እንደምታውቁት ብዙ ጊዜ ልብ ብላችሁ ከሆነ እኔ ሰኞና አርብ ነው ቪዲዮዎች የምጭነው። የቪዲ ቻናሌን ገብታችሁ አይታችሁም ከሆነ እዛ ላይ ተጽፏል። ሰኞና አርብ በየሳምንቱ በሳምንቱ ሁለቴ ሰኞና አርብ ቪዲዮ እንደምጭን አሳውቂያለሁ። እዛ ላይ አለ። ሰኞና አርብ ነው ቪዲዮዎችን የምጭነው። አዘው ሁልጊዜም ባይሆን አዘውትሬ ማለት ነው። አንዳንዴ ሳይመችን ሲቀር ማክሰኞ ወይም እሁድ ቀን ቀድሞ ይለቀቃል። በጣም ስጠይቁኝ ምናምን እንደሱ አድርገው የሀበሻ ቀጠሮ አለ አይደል እንጂ ትክክለኛ እቅዴ ወይም ፕላኒንግ ሰኞ እና አርብ ቪዲዮ መጫን ነው። አንዳንዴ መሀል ላይ እንደ ቦነስ ሮብ ቀን ቪዲዮ የምጭልበት ጊዜ አለ እና ይህንን የፀጉር ማሳደግ ሂደት አብረን ፀጉር የምናሳድግበትን ቪዲዮ ሮብ ቀን ነው ለመጫን የወሰንኩት። ምክንያቱም እኔ ብዙ ጊዜ ፀጉር የምታጠበው እሁድ ወይም ሰኞ፣ ማክሰኞ በዚህ ቀናቶች ነው እና እነዚህ ቀናቶች እንትን ብዬ ከዛ ደግሞ የማደርጋቸውን ነገሮች አድርጌ ከዛ ኤዲት አድርጌ የሚቀጥለው ሳምንት እጭንላችኋለሁ ማለት ነው። ጊዜ ስለሚያስፈልገኝ ማለት ነው። ይሄ ደግሞ ሙሉ ክብካቤ ስለሆነ ጊዜ ስለሚያስፈልገኝ የዛሬውን ሳምንት ክብካቤ የሚቀጥለው ሳምንት እንደዚህ እየጫንኩላችሁ ይሄዳል። ኦልሬዲ እኔ መቅረጽ ጀምሬያለሁኝ። የሚቀጥለው ሳምንት ሮብ የመጀመሪያው ቪዲዮ ይለቀቃል ማለት ነው። ይሄ ቪዲዮ አዲስ አልበም ከፍትለታለሁ። አዲስ ፕሌሊስት ቪዲዮ ፕሌሊስት ከፍትለታለሁ። የስድስት ሳምንት ፀጉር ክብካቤ የሚል ማለት ነው። እዛ ስር ገብታችሁ ሁሌም ኖቲፊኬሽን ስለማይመጣላችሁ አሁን ዩቲዩብ ባለው የሲስተም መዘበራረቅ ማለት ነው፣ አዲስ አሬንጅመንት የሲስተም እየተከተሉ ስለሆነ ትንሽ በጣም ዩቲዩብ ቻናሎች የሚበዙ ስለሆነ ሲስተሙ ትንሽ ገብቶታል። እሱን ለማስተካከል እየሞከሩ ነው እና ኖቲፊኬሽን አይደርስም። እኛ ብቻ ሳይሆን በጣም ትልልቅ ቻናሎችም እንደዚሁ ሚሊየንስ ተከታይ ያላቸው ቻናሎችም በጣም ኮምፕሌን እያደረጉ ነው እና ኖቲፊኬሽን ማይደርሳችሁ ለዛ ነው። ሰርች እያደረጋችሁ ነው የምታዩ ብዙዎቻችሁ ለዛ ነው አውቃለሁኝ። ምንም ችግር የለውም። ሰርች ያደርጋችሁ ስትፈልጉኝ በቀላሉ ስለምታገኙኝ ድንቅነሽ ኢትዮጵያ በጣም በቀላሉ ስለምታገኙት ጉግል ላይም የትም ቦታ ሰርች ብታደርጉኝ ማግኘት ስለምትችሉ ቻናሌ ምንም ችግር የለውም። እየፈለጋችሁ እየገባችሁ ለማየት ሞክሩ። ኦልሬዲ ታውቃላችሁ። አሁን ሮብ ሮብ ነው የምጭንላችሁ። ገብታችሁ ቻናሌ ስር የስድስት ዓመት የፀጉር ክብካቤ የሚል ፕሌሊስት ይኖራል። ፊት ለፊት ሊያደርግላችኋል ፕሌሊስቱን። እሱን እየተጫናችሁ እየገባችሁ ቁጥር አንድ ቁጥር ሁለት እያልኩ ነው ማስገባላችሁ እንትኑ ማለት ነው። ቪዲዮዎቹን ታውቁታላችሁ። ከአንድ ቀጥሎ ሁለት እንደሚመጣ ሶስት ሚሊዮን እያያችሁ በቀላሉ እንድትረዱ ማለት ነው። እንደሱ እያደረግኩኝ ቪዲዮዎችን እጭንላችኋለሁ ሮብ ሮብ። እናንተ ሮብ አይታችሁ ቪዲዮውን ካልተመቻችሁ ሐሙስ ወይ አርብ ታዩና ቅዳሜና እሑድ የምትታጠቡ ከሆነ ፀጉራችሁን እንትን ትላላችሁ። መታጠብ ብቻ ሳይሆን በአጠቃላይ የማደርጋቸውን ነገሮች በተቻለኝ አቅም ለማካተት ሞክራለሁ። ትንሽ ሰፋ ረዥም ቪዲዮ አይደለም፣ ቢበዛ 15 ደቂቃ ነው የሚሆነው። ግን በተቻለኝ አቅም ግን ብዙ ነገሮችን የሚነካ በደንብ የሚያስረዳ ቪዲዮዎችን ነው ለማድረግ እቅዴ እና ብዙዎቻችሁን የሚያካትት ሎ ፖሮሲቲ ነው ቤዝ አድርጎ የሚሰራ። ምክንያቱም የኔ ፀጉር ሎ ፖሮሲቲ ስለሆነ ያ ማለት ደግሞ ለሃይ ፖሮሲቲ እና ሚዲየም ፖሮሲቲ ይሆናል። ሎ ፖሮሲቲ ፀጉር ኬሮች ብዙም
ችግር የለባቸውም። የተወሰኑ ነገሮችን መተው ነው ለሃይፖሮሲቲ። ብዙ ደግሞ ሃይፖሮሲቲ ያላቸው ፀጉሮች ስለሌሉ ምንም አያስጨንቅም። ለፕሮቲን ሴንስቲቭ ሄር ከግምት ውስጥ ከትቼ ነው የምሰራው፣ ምክንያቱም ይሄ ፀጉር ፕሮቲን ቢልድ ስለሚያደርግ እና ፕሮቲን ሴንስቲቪቲ ባህሪ ስለሚያመሳይ እነዛን ነገሮች ከግምት ከትቼ ነው። እና የምጠይቁኝም ጥያቄዎችንም እነዛ ቪዲዮዎች ውስጥ ይቅርታ፣ ቪዲዮ ጉሮሬ ሻይ እና ሻይ በጣም ነው የምንጓደደው። ምን አይነት ሻይ ነው የምጠጪው ካላችሁኝ፣ ሀጌ ቡቴ ይባላል። ሀጌ ቡቴ ማለት እንትን መሰለኝ አጋም ነው ቀጋ፣ የትኛው እንደሆነ እኔ እንጃ፣ ግን ከአጋም ወይ ከቀጋ አንደኛው። ይሄ የዱር ጽጌረዳ አበባ የለም ቀጋ ነው አይደለም፣ አጋም ነው መሰለኝ ይሄ የሚባለው። ያ የዱር አበባ የለም ጽጌረዳ አበባ፣ የዱር ዋይልድ ሮዝ ከሱ ላይ የሚገኝ እሱ ከረገፈ በኋላ የምትቀረዋ ጭንቅላቷ ከእሷ ነው የሚዘጋጀው። ይሄ ከፍተኛ ቫይታሚን ሲ አለው እና ጠዋት ላይ መድኃኒት ስለምወስድ ለታይሮይድ ማለት ነው፣ ከእርግዝና ጋር እና ከማጥባት ጋር በተያያዘ ታይሮይድ አለብኝ ማነስ ሃይፐርታይሮይድ አለብኝ እና ለእሱ ነው የምወስደው። መድኃኒቱን ከወሰድኩ በኋላ ይህን ጠጣለሁኝ። ከዛ ትንሽ ቆይቼ ጠዋት ነው በነገራችን ልጅ ንትዳርሽ መጥቼ ነው ይህን ጠጥቼ ከዛ በኋላ ቁርስ በላለሁኝ። ለማንኛውም ያ በዚህ መልኩ እነዚህን ቪዲዮዎች ሰርቼ ወደ እናንተ አደርሳለሁኝ። እናንተ ሁላችሁንም ያማከለ እንዲሆን ነው የምፈልገው እንዳልኳችሁ፣ እና ቤት ውስጥ ከሚዘጋጁ ቀላል ነገሮች እንዲሆን ነው የምፈልገው። ግን የተለመዱት ኦይሎች ምናምን አሉ፣ ያሉኝ ኦይሎች አሉ። ግን ለእናንተ አማራጭ የሚሆን ነገ ምን መጠቀም እንደምትችሉ እየተናገርኩኝ እና ካሉኝ ከድሮ ቪዲዮዎቼም እንደዚሁ የተወሰነ ሪኮመንድ እያደረግኳችሁ ይሄኛውን አልተርናቲቭ ተጠቀሙ እንደዚህ አድርጉ እያልኳችሁን ስለሚሆን፣ በነገራችን ላይ አዲስ ከሆናችሁ ለቻናሌ በጣም ብዙ ቪዲዮዎች አሉ። ቻናሌ ውስጥ ገብታችሁ እዩ፣ ለማየት ሞክሩ። አንዳንድ ሰዎች መታችሁ ይህንን ቪዲዮ እንትና ጋር የተናነትሉኝ ያላችሁ ይቅርታ ማለት እኔ ከማንም ጋር መፎካከር እንደዚህ አይነት ንግግር ውስጥ መግባት አልፈልግም። ግን ሲጀመር ይሄ ዩቲዩብ ቻናል የእኔ ብቻ አይደለም። እኔ የሰራሁትን ነገር ሌላ ሰው ለምን ሰራው ማለት መብቴም አይደለም አልችልም። ምክንያቱም እኔ ከእናቴ ወድጄ አልወጣሁኝም። ሌላውም ሰው እንደዛ የመመሳሰል ነገሮች ሊኖሩ ይችላሉ። አንድ አይነት ነገሮችም ልንሰራ እንችላለን እና እኛ ትላንትና የጀመርነው እኛ ሀበሻ ዩቲዩበሮች እንጂ ዓለም ላይ በጣም ብዙ ዩቲዩበሮች አሉ እና ብዙ ከሌላ ዩቲዩበሮች የሚሰሩ አሉ፣ ተመሳሳይ ነገር የሚሰሩ ብዙ አሉ። እና ስለዚህ ከማንም ሰው ጋር አታፎካክሩ። እኔንም ሌሎችንም እየሄዳችሁ እንትና ጋር የተና እንትና ባትሉ ጥሩ ነው። ከቱም ጥቅም የለውም። የሚጠቅማችሁ ማየታችሁ፣ መማራችሁ፣ ማውቃችሁ ነው። እና እኔ ጋር ያየ ሰው እዛ ጋር ሄዶ ድንገት ላያ ይችላል። ሰው እዛ ጋር እኔ ጋር ያላየ ሰው ሌላ ሰው ቻናል ላይ ሄዶ ሲያይ ተመሳሳይ ነገር ቢያይ ይማራል እንጂ ምንም የሚጎዳ ነገር፣ ያያችሁትን ነገር ድጋሚ ብታዩ ምንም ጉዳት የለውም ጥቅም እንጂ። ስለዚህ ምንም ችግር የለውም። ለሁላችንም የሚበቃ እንትን አለ፣ ምንድን ነው የሚባለው፣ ሪሶርስ አለ። ለሁላችንም የሚበቃ ተመልካች አለ። ገና ጀማሪ ነን እኛ ኢትዮጵያውያን፣ ለዩቲዩብ ገና አዲስ ነን፣ ጨቅላ ነን። ስለዚህ አንዱን ቻናል ከሌላ ቻናል ጋር ኮምፔር እያደረጋችሁ አንዱን ሰው ከሌላ ሰው ጋር እያደረጋችሁ የሆነ ይሄ የደጋፊ እና የተቃዋሚ አይነት ጨዋታ እንትኖች የለም፣ ብዙ ሰው የለም አውቃለሁ። ግን በጣም ጥቂት ሰዎች እንደዚህ አይነት እኔ ጋር ብቻ ሌላም ሰው ጋር እየሄዳችሁ እንደዛ ስለምትሉ ነው። እንደሱ አታደርጉ። እንደዚህ አይነት ስሜት ማንም ቻናል ላይ በተለይ ጀማሪ ዩቲዩበሮችን ዲስከሬጅ አታድርጉ እንደዛ እያደረጋችሁ እና እነሱ ካመኑበትና ከመሰላቸው እየሱር የፈለጉትን ነገር ምክንያቱም የራሱ ሁሉም ሰው የራሱ ተች ስላለው ማለት ሁሉም ሰው የራሱ ቴክኒኮች አሉት። በነገራችን ላይ ዶሮ ወጥ እናቶቻችን መሰረታዊ የዶሮ ወጥ አበሳሰል አለ ሁሉም ሰው የሚስማማበት፣ ግን ደግሞ ሁሉም እናቶች የራሳቸው ማጣፈጫ ዘዴ ያላቸው ለምሳሌ የሚያበስሉበት መንገድ አለ። ለምሳሌ እናቴ የምትጨምራቸው ነገሮች አሉ፣ እኔ ግን አልነግራችሁም እዚህ ላይ። ሁሉም እናቶች የራሳቸው ብዙ ጊዜ እኛ ሀገር ሚስጥራዊ ነገሮችን ሰው አይናገርም። ብዙ ሚስጥሮች አሉ። በነገራ ይጣፍጣል ሲባል አዎ ይጣፍጣል እንጂ ይህን ጨምሬን አይባልም አይልም ብዙ ጊዜ ሰው። ምክንያቱም ይህን ጨምሬ እንደዚህ ከመቼ ወዲህ ነው ይሄ ደግሞ እንትን ውስጥ የሚገባው ይባላል። እና ስለዚህ ሰውን እንደዛ ያርቃችሁ ዲስከረጅ አታድርጉ። ኢትስ ፋይን፣ በጣም ጥሩ ነው። የተለያየ ሰው በተለያየ መልኩ ሲሞክሩ አንድን ነገር ማየት በጣም ደስ ይላል። የምንማርበት ነገር አለ። እኔ ያሳየኋችሁ ነገር ያልተስማማችሁ ሰዎች ሌላ ሰው ላይ እንደኔ አይነት ነገር ሌላ ሰው ቻናል ሄዳችሁ ስታዩ ምናልባት የዛ ሰው አጠቃቀም ለእናንተ ሊሰራ ይችላል። ሰው ምንም ችግር የለውም። ሰፊ ኦዲየንስ ነው ያለው። ገና ነው 80-100 ሚሊዮን ገብተናል አይደል? ገና ወደፊት ብዙ ኢንተርኔት ተጠቃሚ ይኖራል እና ብዙ መማማር የምንችላቸው ነገሮች አሉ። ይሄ ቢዩቲ ምናምን ብቻ ሳይሆን
ብዙ በነገራችን ላይ አሁን አዲስ ከሆናችሁ ለቻናሌ ቢዩቲ ብቻ አይደለም ይሄ ጸጉር ምናምን ብቻ አይደለም የኔ ርዕስ፣ ከዛም ቢወጡ ብዙ ነገሮች አሉ ቻናሌ ላይ ያልጀመርኳቸው ግን መጀመር የምፈልጋቸው በጣም በጣም ብዙ ርዕሶች አሉ እና ወደፊት ደግሞ በጣም ብዙ ነገሮች እየተማማረን እንመጣለን። ግን ገብታችሁ አዲስ ከሆናችሁ ለቻናሌ ፕሊስ ገብታችሁ ቻናሌ ከውስጥ በደንብ ገብታችሁ ምን አይነት ቪዲዮዎች እንደምሰራ እዩዋቸው። ቪዲዮዎቹን ከፍታችሁ እንኳን ባታዩ አትሊስት ምን አይነት ቪዲዮዎች እንዳሉኝ ካያችሁ ጥሩ ነው፣ ስትፈልጉ እየገባችሁ ማየት እንድትችሉ ማለት ነው። ለመወሰንም ይረዳችኋል ሰብስክራይብ ለማድረግ እና ይህንን ይመስል ነበረ። በሚቀጥለው ሳምንት አይ ፕሮሚስ ሮብ እንደምጭንላችሁ ቪዲዮዎች እና ሁሌም ሮብ ቪዲዮዎች ስላሉ ጎራ እያላችሁ እዩ ማለት ነው። ለሌሎችም እንዲደርስና እንዲያዩትና ይህንን ቪዲዮ ሼር አድርጉት ሌሎችም አይተው ይህንን የስድስት ዓመት የጸጉር እንክብካቤ ጉዞ አብረውን ጆይን እንዲያደርጉና አብረውን እንዲያሳድጉ ጸጉራቸውን ወይም እንዲንከባከቡ ጸጉራቸውን ሼር አድርጉ። በዋትሳፕ ኢንስታግራም፣ ያ ኦፍኮርስ ኢንስታግራም ላይ ይቻላል አይደለ መሰለኝ፣ አይ ዶንት ኖ። ኦፍኮርስ በዋትሳፕ ኢንስታግራም፣ ቫይበር፣ ሜሴንጀር፣ በኢሞ፣ በምንድነው ቴሌግራም፣ በሁሉም ባላችሁ መረቦች ሁሉ ለሰዎች ለምታውቋቸው ለጓደኞቻችሁ ጠቅማቸዋል ለምትሏቸው ሰዎች እየላካችሁ አካፍሉና እንዲጠቀሙ አድርጉ። በጣም ነው የምወዳችሁ፣ ስለተከታተላችሁኝ ያመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ላይክ ማድረጋችሁን እንዳትረሱ። ቻው፣ ባይ ባይ።